ጨንቁ ሊያስጠብቡ ይችላሉ ይሄ ግድ ነው በክርስቲያኖች ላይ የሚደርስ ፈተና ነው ፈተናውን ተቋቁሞ ማለፍ የግድ ይላል ፈተና ለጊዜ ያስጨንቃል ነገር ግን በአሸናፊነት ላለፈ ደግሞ ድልን ያገኛል እግዚአብሔር አንዳንድ ጊዜም ጥንካሪያችሁን ሊለካ ዘንድ ዝም ሊላችሁ ይችላል ለተወሰነ ጊዜ ግን ጨክኑ ለጠላት አሳልፎ የሚሰጥ አምላክ አይደለም ልጆቹን ለአውሬ የሚሰጥ አምላክ አይደለም በነገር ሁሉ ታማኝ ትሆኑ ዘንድ ትጠነክሩ ዘንድ ነው እግዚአብሔር የሚያስተምራችሁ ስለዚህ እንጀራን መለኪያ አታድርጉ ስለ እግዚአብሔር እስር ቤት የሚወድቋሉ ስለ እግዚአብሔር የሚቀጠቀጡ የሚገረፉ አሉ ስለ እግዚአብሔር ቀያቸውን ጥለው የሚሰደዱ አሉ ስለ እግዚአብሔር ፍቅር ብዙ የሚከፍሉ አሉ እንደተሰጠው እግዚአብሔር እንደተሰጠው ከእግዚአብሔር እንደታዘዘለት የሚያልፉ ብዙ የእግዚአብሔር ህዝቦች አሉ ሞትንም በመስዋዕትነት ተቀብሎ የሚያልፉ አሉ በጀግንነት እምነታቸውን አስከብረው የሚያልፉ አሉ ሲድራቅ ሚሳቅ አብዲናጎም ወገኖቼ አና መልክም ላቆም ከውጣዎት ናቡከደንጾር ላቆም ውጣዎት ህዝብ ሁሉ አገር ሁሉ ተሰብስቦ ሲያመልክ ለዚህ ስገዱ ሲላቸው ሁሉም ህዝብ ሰገደ እንግዲህ ሚሊዮኖች የሚቆጠሩ ህዝቦች ናቸው ያንን ስግደት የፈጸሙት እነዚህ የእስራኤል ህዝቦች እግዚአብሔርን ብቻ የሚታመኑ ህዝቦች ህዝቡ ሁሉ ተደፍቶ ሲሰግድ እነሱ ቆመያሉ ያያሉ ከነሱ ብቻ ተለይተው ስለታዩ ሄደው ወዲያው ለንጉሱ ነገሩት ከግዛት ያንተን ትዛዝና ዋጅ ንቀው እግዚአብሔርን አና እግዚአብሔርን እናመልካለን ብለው ሌላ አምላክ እያመለኩ አንተን ግን የማያመልኩ ትዛዝን የማያከብሩ ላቆም ክለት የማይሰግዱ አሉ እንዴት ዝም አልካቸው ሲባል እስቲ ያቅርቧቸዋል ቀረቡ ለምን ለሰራሁት ጣዖት አትሰግዱም ነው ያላቸው እነሱስ ምን መለሱ አንሰግድም እኛም እንሰግደው ሰማይና ምድር ለዘረጋ ለእስራኤል አምላክ ለፈጠረን አምላክ ለአንዱ አምላክ ብቻ ነው የምንሰግደው አንሰግድምም አናመልከውም ያንተን ጣዖት ብለው መለሱለት እኔ ያነደድኩትን እሳት አታዩ እምቢ ያለ እኮ እዛ ውስጥ ነው ቶን ውስጥ ነው የሚጣለው ሲላቸው አንተ ያነደድከው እሳት ውስጥ ልትጥለን ትችላለ እግዚአብሔር ደግሞ ከዚህ ካነደድከው እሳት ሊያወጣን ይችላል ባያወጣንም እንኳን እኛ ዝቅ ብለን ከስብና ወርደን እዚህ ለአንተ ጣወት አንሰግድም አሉት እንዴት ደፋሮች ናቸው ብሎ አንስቶ ሂዱ ወደ እሳቱ ጣሉ አለ ወስደው ወረወሩ ወርዋሪዎቹ ሁሉ በዛ በእሳት ተበሉ እነሱ ግን በፈጣኑ መልአክ በሊቀ መላክት ገብርኤል እሳቱን ውሃ አድርጎ በነጻነት በእሳት ውስጥ እንዲንቀሳቀሱ ነው ያረጋቸው አንዲት ነገር ሳይነካቸው አሁንም ወገኖቼ የእምነት ጥንካሬ ማለት ይሄ ነው እምነት ማለት ይሄ ነው በሰዓት ውስጥ እንድትንቀሳቀሱ ያረጋል እግዚአብሔር መልአኩ እሳት ነው እኮ አሁን እየወረደ ያለው ተከተቡ ማስጨነቅ እኮ ነው ማስጠበብ ነው እህላት በላ አትንቀሳቀስም አትወርድም ለምን እኔ ምልክት በአንተ ላይ ማድረግ አለብኝ እምቢ አይቻልም መድረግ አለብኝ እኔ መንግስት ኔ በጉልበት የሚሆን አደርጋለሁ እኔ ደግሞ ፈቅጄ አንተ እኔ ላይ ክትባት አታደርግም በቃ እንጀራ እንዳትበላ አረጋለሁ እንዳትሰራ እንዳትወጣ አረጋለሁ ይፈለግ ካርክ ወገኖቼ እንደ ሲድራቅ እንደ ሚሳቅ እንደ በሰዓት ውስጥ መንቀሳቀስ ማለት ይሄ ምን ትሆናላችሁ ምን ይነካችኋል እግዚአብሔር ዝም ብሎ ያያል እስቲ የሚያደርጉትን እናያቸው እግዚአብሔርም የሚያረገውን ታዩታላችሁ ነገ የሚሆነውን ደግሞ ታዩታላችሁ ወገኖቼ የታመናቸው የእግዚአብሔር ቤተሰቦች ነገ ጫማችሁ ስር ይወድቃል ሁሉም ነገ ይንበረከካል ነገ ህይወቱን ከእናንተ እጅ ይለምናል አድነኝ ጠፋሁ እያለ የሚለምን ህዝብ በየደጃችሁ ቆሞ ሲጮ ታዩታላችሁ እኔ እግዚአብሔር ባሪያ ታናሽ ባሪያ ይሄንን እየነገርኳችሁ እኔ ስላሴ ባሪያ የእግዚአብሔር ባሪያ ይሄንን እያረጋገጥኩላችሁ በእግዚአብሔር ታመኑ በድንግል ታመኑ በሊቃነ መላእክቶቹ ጥበቃ ታመኑ በእግዚአብሔር ፊት በእምነት ጸንታችሁ አስደስቱት አስደስቱ ታምላካችሁን በእምነታችሁ እሱ ደግሞ ምንም ድንበር የሌለው ገደብ የሌለውን ለእናንተ የሚሆነውን ሁሉ ያፈሳል ነገ በበረከት በታላቅ ሙላት ይመጣል ዛሬ እናንተን የሚያስጨንቁትን እግራችሁ ስር ትቢያ አድርጎ ይጥላል እግዚአብሔር እንደዛ ነው የሚያደርገው ወገኖቼ ከዚህ በላይ ልነግራችሁ ምን ይገባል እንግዲህ ብዙ በትምህርታችን አስተምረናል ጠላት መንገዱ ብዙ ነው የእናንተን ልብ ለማድከም የማይመጣበት መንገድ የለም የመጨረሻው ጊዜው ስለሆነ ሁሉንም ብልሃትና ዘዴ ሁሉ ይጠቀማል ስለዚህ ከኢትዮጵያ ዓለም ብርሃናዊ መንግሥት እንዲሁም ከኢትዮጵያ ለም ብርሃን ቤተሰቦች ከኢትዮጵያ ለም ቀዳማ እረኞች ከእግዚአብሔር ፈቃድ የወጣው ትእዛዝ ይህ እንዳትከተብ የኢትዮጵያ ለምብራን ቤተሰብ ይሆንክ የዲያብሎስን ምልክት በክንድህ እንዳታደርግ ይህንን እንነግርሃለን እንደነገርኳችሁ የቻይና መንግስት አንድ ቢሊዮን ህዝብ ከትቧል ገና ሁሉንም አጠናቆ ይከትባል የእኛም መንግስት እየተጣደፈ ነው ሌላውም እንዲህ እያደረገ ነው ሁሉም ይህን ያደረጋል ነግር ጥቂት ነው የሚተርፈው ብለናል ስለዚህ እነዚህ የተከተቡት ሁሉ የዲያብሎስን ምልክት ወስደዋል እጣፈንታቸው በምልክታት ሁሉ የተነገረው ነው ያይፈጸማል አንዳች የሚቀር ነገር የለም ስለዚህ በሚሆነው ነገር ሁሉ አትረበሹ አትጨነቁ እግዚአብሔርን ተማምናችሁ ባላችሁበት ጸንታችሁ ቁሙ ጸንታችሁ ቁሙ ሌላ ሸክም አልጭንባችሁም ጸንታችሁ ቁሙ ነው ያለው እግዚአብሔር እውነቱ ይሄ ነውና ልብ ብላችሁ በዚህ ተጓዙ የእግዚአብሔርን ቃል ደጋግመን እያነሳን የምንነግራችሁ አባቶቻችን የሄዱበትን መንገድ እንድታውቁና እንድትረዱ ብለን ነው ያ ደግሞ ለነፍሳችን ምግብ ነው እናስተውለው ዘንድ የሚገባን ነው እግዚአብሔር በቃሉ ነው ብዙ ትምህርትን የሚሰጠው ከቃሉ ብዙ ነገር መማር እንችላለን እና ይህንን ደጋግም የምነግራችሁን ትምርቶች እየተመለሳችሁና እየከለሳችሁ አዳምጡት በመጽሐፈ ምሳሌ እንዲህ የሚል ቃልንም እናገኛለን ምዕራፍ 28 በምዕራፍ 28 ቁጥር 25 ላይ በእግዚአብሔር የሚታመን ግን ይጠግባል በገዛ ልቡ የሚታመን ሰው ሰነፍ ነው በጥበብ የሚሄድ ግን ይድናል ይላል ጊዜው በተመለከተ ደግሞ እንዲህ ነግረናል ምዕራፍ 29